መንፈሳዊ ድግስና የባርኮት ኮንፈረንስ በካናዳ ዊንፔንግ ከተማ Marsiltour conference October 25 እስከ October 27 አርብ 7 ሰዓት PM ጀምሮ ቅዳሜ 6 ሰዓት PM እሁድ 10 ሰዓት ተኩል AM እና 6 ሰዓት PM ለተከታታይ 3 ቀናቶች ኮንፈረንሱ በያወንጌል ቤተ ክርስቲያን ዊንፔንግ በልዩ ድምቀት ይካሄዳል። በእነዚህ ተከታታይ ቀናቶች እግዚአብሔር ለምድራችን ወጣቶችና ለቤተ ክርስቲያን በረከት አድርጎ ያስነሳልን አገልጋይ ዮናታን አክሊሉ የእግዚአብሔርን ቃል በልዩ ገለጥ በመንፈስ ቅዱስ መነዳት ለህይወታችን በሙላት የሚያካፍለን ሲሆን ድንቅና ታምራትም ይሆናል። ባስደናቂ የትንቢት መንፈስ ይጽናናሉ። የፈውስና የታምራት ነጻ የመውጣት ጊዜና በመንፈስ ቅዱስ የመሞላት ጊዜ ይሆናል። እንዲሁም ከተጋባዥ ዘማሪዎችና ከቤተ ክርስቲያኒቱ የአምልኮ መሪዎች ጋር ድንቅ የአምልኮ ጊዜ ይኖረናል። ስለሆነም በካናዳ ዊንፔንግ ከተማ የምትኖሩ ኢትዮጵያውያንና ኤርትራውያን በለቱ በመገኘት የእግዚአብሔርን ጸጋ ና በረከቱን እንድትካፈሉ በጌታ ፍቅር ሁላችሁንም እንጋብዛችኋለን። ማርሲል ቴሌቪዥን ወንጌል ይለውጣል።